እንደ ሀገር በውጭ ቋንቋዎች ላይ ትምህርት መሰረታችንን ለማድረጋችን ምክንያት አጣለም። እንደ አብዛኞቹ ለትምህርት መማሪያነት የውጭ ቋንቋን የመረጡ የቅኝ ተገዢ ሀገራት የውጭ አቅኝጭ አናዳና የለንም። በተቃራኒው በዛሬቱ ዓለም የመምራት ሚና ተቆናጠው ባህያላን ጉራ እንደተሰለፉቱ አውሮፓ፣ ሰሜን አሜሪካ፣ ራሽያ፣ ቻይና እና ሌሎችም ለትምህርት መስጫነት ሀገራዊ ቋንቋችንን ያለቅድመ ሁኔታ ለመድረክ ለማብቃት መሰለባችን ያሳዝነኛል። የቀደመው የትምህርት ልምዳችን ምናልባት ከሉዓላዊነት ሳቤ እንዲጎድል ይሆናል። አሁን ላይ እንደሚታወቀው መደበኛ ይዘት ኖሮት በሕግ ማዕቀፍ በመንግስት ጥበቃ ተደርጎለት በተበጀለት ፍኖት በሀገር አቀፍ አንዳንዴም በዓለም ደረጃ በወጥነት የማቅጠን ታሪክ ሊያጣ ቢችልም ሰዎች ለማህበራዊ ኑባሪያቸው ጤንነት በሴታቸው የሚመዝኑት በአድማሳቸው የታጠረ የትምህርት ባህል ይኖራቸዋል። የባህሉ አጥር መጥበቅና መላላት ነው ለሐሳብ ትግልና ድቀላ እድል በመፍጠር ውቀት ያለ ውጫዊ አሉታዊ ተጽዕኖ በተፈጥሯዊ ተዛምቶ ጤናማ ዓለም ለማብጀት ተሸማች ውድና ወሳኝ ነዋይ እንዲሆን የሚያስችሉ የገበያ አካልም ማዕከልም ያው የአድማስ አጥር ሆኖ ማለት ነው። መልካም ሐሳቦች የሰው ልጆችን ለተሻለ ኑሮ እንዲያዘጋጁ በተፈጥሮ መካከል ስምምነትን እንዲያጠብቁና መተማመን እንዲያሰፍኑ ይኸው የአድማስ አጥር ሚናው የላቀ ነው። በማሳካትም በማጨናገፍ ሰዎች የሐሳባት ምንጭ ናቸው። የጠሩና ከግል አልፈው ለማህበረሰቡ ፈያጅ ሐሳባት በጥቂት የወዳጆች ግንኙነት ውይይት የተሞረዱ የተሻሻሉ ወደ ሰፊው ህብረተሰብ የሐሳባት መድረክ ዘልቀው የጽኑ ባህል ማሳደግ መሰረያ የሚሆኑት በአድማሱ አጥር ውስጥ ነው። ይህም ልማድ የአድማሱ አጥር ቀስ በቀስ እየገፋ በበጎ ሐሳባቱ ተበካይ ድንበር ያሰፋል። የአዳዲስ ድንበሮች መወረድ ተፈቅዶአዊ ተራክቦ ስለሚሆን ዕውቀቱ ላነገበው ዓላማ የየአካባቢው አድማስ አጥር እንግዳ አይሆንም። ይልቁኑ ባለቤት በመሆን ለግቡ በጠንካራ ጥረት ራሱን ያሳትፋል። የበጎ ሐሳባት ዘመታን ያለ ልፋት በአጭሩ የመቅታት ትልቅ አቅም ያለው እዚሁ አድማስ አጥር ውስጥ ይሆናል። ያም ቋንቋ ይባላል። ቋንቋ የሰው ልጅን ከሌላው እንስሳ በዋናነት ከሚለዩ ባህሪያት አብይ ነው። በውይይት ወቅት ሰዎች ራሳቸውንም ሐሳባቸውንም እንደፈቀዱትና እስከቻሉት በመግለጽ ለሰሚያቸው የሚሸጡት በቋንቋ ነው። ሌላው ቆርቶ የሰው ልጅ ራሱን ለራሱ በግልጠት የሚያብራራለት ቋንቋው ነው። ለህልውናው የስትንፋሱን ያህል ቋንቋም ወሳኝ የህይወቱ ማግኛ ማኖሪያም ምግብ ነው። ያለ ቋንቋ ሰብአዊ መስተጋብር ምላት ያጣል። በአብዛኛው ተጋላጭ የሆነው የመግባባትና የማናቆር ባህሪው ጥቅም ላይ ስለዋለ ከነዚህ የሚስተካከሉ ሌሎች ሳይብራሩ በደፈናው እንዲተው ሆኗል። ስለዚህም ይመስላል በተለይም እንደ ትምህርት ላሉ ሀገር አቅኝ መስኮች የቋንቋ አንኳር ፋይዳ በጥልቀት ሳይመረመር ለውቀት ሸመታው ቀድሞ በገበያው የታየውን መሳሪያ ማንሳቱ ቀሎ የታየ ወይም በገበያው መሳተፍ የእኛ ውዴታ ሳይሆን ግዴታ ስለሆነ በገበያው ላይ የሚገኘውን ምርት ለመግዛት ሻጮቹ ያዘጋጁትንና የመረጡትን መሳሪያ መጠቀም አስገዳጅ ስለሆነ ነው። አሊያም ትምህርት የውቀት ማበልጸጊያ መስክ ሳይሆን ከአንድ ምንጭ ፈልቆ መርጊያ ኩሬ እንደሚሻ ውሃ የተቀባይነት ድርሻ ብቻ እንዲኖረን በማሰብ ይሆናል። ካልሆነም በአድማስ አጥር ያለው ህዝብ እንዲያውቅ አይፈለግም፣ የረባ እውቀት የለውም፣ ቢኖረውም ሊቀጥል አይገባም ወዘተ የሚል አንድምታ ይሰጠኛል። ይህ ደግሞ በሰጪና ተቀባይ መካከል ካለው የዘለለ በእኩያማ ንቁ ተሳትፎ ያልተዋቀረ የኑሮ መደላደል ነውና ጤናማ አይደለም። ሰው በቋንቋው ስታናግረው ልዩነቱ ሳይሆን ልቡን የሚገዛው ያደገበት አድማስ አጥር ቤተኝነትህ ነፃነት ይሰጠዋል።
ያደገበት ባህሉ ያለው ደመነፍሳዊ ተገዥነት ገና ከመግባባት በኋላ ከሚፈጠረው ቅበላና ርቀት አስቀድሞ ባደርገው እንኳን ባካላዊ ንክኪ አርፎ መግለጽ ይሻል። በተለይም ወደ ሌላ አድማስ ሲገባ ለኖረበት ጥልቁ ዓለም ያለው ጥበቃና ወገንተኝነት ይጎላል። ለሰው መግቦት ከሰው የጸዳ አእምሮ የሚመነጩ ለህሊና ሚዛን የማይቆረቁሩ መልካም ዕውቀቶች በእርግጥም ለሰው አይጎረብጡ፣ ተቀባይነት ለማግኘትም የተለየ ጫና አይሹ። በየአድማሱም ዋናው የሰዎች መዘውር ዕውቀት ነውና የከባቢውን መልካም ምድር በማጥናት ያለ ጠንካራ መከላከል መዝለቁ አይቀርም። ይሁንና ዕውቀቱ በሰው ባህሪ ውስጥ ሰርጾ የማንነት ለውጥ ለመከሰት ብሎም የተለመደ የህይወት ስርዓት ይሆን ዘንድ የግለሰቡን ማንነት ካዋቀሩ የአድማስ አጥር እሴቶች መተርጎም ይኖርበታል። የአድማሱ አጥር ቋንቋ በሙላትና በጥልቀት በብቃት ዕውቀቱን ሊገልጽ፣ ሊያብራራ፣ ሊተነትን መቻል አለበት። አሊያም ይህንን ጸጋ በራሱ ማበልጸግ ይጠበቅበታል። ካልሆነ ዕውቀቱ የሆነ አድማስ የልቀት ማሳያ ሆኖ የሰውን የመቻል አቅም አመላካች ታሪክ ተደርጎ ከመቆጠር ቢዘል ቋንቋው ለማይረዳውና ለማይረዳው ህዝብ ግን ጫና ይሆናል። በመሰረቱ ከዕውቀት ያነሰ ቋንቋ ይኖር ማለትም ዕውቀት እንዲገልጠው ከሚጠብቀው ቋንቋ ይገዝፋል። ካንዱ አድማስ ወደ ሌላው ሲዛመት እንደ ቋንቋዎች ተፈጥሯዊ መወራረስ አንዳንድ ቃላት ተሸክሞ መከሰቱ ልክ ቢሆንም መጤ ቃላቱ በገቡበት ቋንቋ የዘየውን ትርጉምና ማብራሪያ ማጣት ግን አይጠበቅም። የውርስ ቃላቱ ብዛት ከጊዜ ወደ ጊዜ በሂደት እየከሰመ የተቀላቀለበት ቋንቋ አካል መሆን ወይም አቻ ቃላት ሊፈጠርለት ያሻል። ማለትም የቋንቋ ባለቤት በእውቀቱ ላይ ቢያንስ የሚጨምረው እሴት ሊኖረው ግድ ይላል። ለዚህ ደግሞ ሰዎች ሐሳባቸውን ብቻ ሳይሆን ነባራዊ ሁኔታዎችን በእውቀታቸው ልክ የሚገልጽላቸውን ቋንቋ ይፈልጋሉ። ያለምንም ቅድመ ሁኔታ ምርጫቸው ሆኖ የሚገኘው ግን በአድማሳቸው ውስጥ የነበረው የአእምሮ ማሰቢያ ማሽኖች መናገሪያ የሆነው ቋንቋቸው ነው። ይህም ቋንቋው ያንን ዕውቀት እንደፈለገ እንዲጫወተው ድል ከመስጠቱ በተጨማሪ አዳዲስ ሐሳቦችን የአእምሮ ማሽኖቹ እንዲያፈልቁ ያበረታታል። አእምሮውን የዕውቀት ማጠራቀሚያ መጋዘን ከማድረግ ባሻገር ተንታኝና የማኅበረሰቡን ችግር ፈቺ ዕቅዶችን አመንጪ ንቁ ዜጋ ያደርጋል። ዕውቀት አፍቃሪ ሰብ ያበዛል። ለዕውቀት ክብር ይሰጣል። ሀገር ያጸናል፣ ያበለጽጋል፣ ልዕልናን ያሸክማል። ቋንቋ እንደ ማንነቱ ራሱን ችሎ ትምህርት ሆኖ መሰጠቱ እንደተጠበቀ ሌሎቹ ዘርፎችንም የወለዱና የተወለዱ ትምህርት አይነቶችን መተንተን የሚያስችሉ ዕውቀቶች የማህበረሰቡን የግንባታ ወጥነት ለማስጠበቅ መቆጣጠር እንኳ ቢያስፈልግ ለአድማስ አጥሩ ቅድሚያ መከልከል ጉዳት ያመጣል። በተለይም የዚህ እሴት ብዙሃኑ የጋራ ሀብት የሆነው ቋንቋ ሊሰጥ ለታሰበው ዕውቀት እንደ አማራጭ ሳይሆን መወሰድ ያለበት የማህበረሰቡን ግንዛቤ ሊያሰፋ የታለመ ዕውቀት ነው የምርጫ ጉዳይ ሊሆን የሚገባው። ለምሳሌ ፊዚክስ የሚባል የዕውቀት ቋት ከሃ ማህበረሰብ ለተውጣጡ ተማሪ ልጆች መሰጠት ሲታቀድ ፊዚክስ በምን መሳሪያ ቢሰጥ ተማሪዎችን ይረዳል ወይም ይረዱታል ሳይሆን ተማሪዎቹ በሚያውቁት ቋንቋ ፊዚክስ እንዴት ሊተረጎምላቸውና ሊብራራላቸው ይገባል ነው መሆን ያለበት። የፊዚክስ ምቾት ሳይሆን የቋንቋው ምቾት ቅድሚያ ሊያገኝ የሚያስፈልገው። የፊዚክስ ምቾት እየተጠበቀ የአንጎሉ ማሰቢያ ቋንቋ ለተረገጠው ተማሪ ትምህርት መስጠት ፊዚክስኛ የሆነ የአድማስ አጥር የፈጠረ ተማሪ አፍርቶ ከምንጩም ከድራሹም ማቆራረጥ ይሆናል። ነገሩን ከስሩ ማጥራት የተራማጅ አእምሮ ልማድ ነውና ዕውቀቱን ለመረዳት በሚያደርገው ጥረት ወደ ምንጩ ማዝገን ያሳርፋል። ስለዚህም ዕውቀቱ ባህል ወደ ሆነው የአድማስ አጥር ለመግባት ሌላ ጊዜ ሌላ ኃይል ይገበራል። ከዚያም በኋላ ወደ ቀደሙት ወደ ወጡበት ማህበረሰብ ዕውቀቱን ለመተርጎም
የማርፈድ ስሜት ስለሚሰማና ወቅታዊ የኑሮ አንገብጋቢ ጉዳዮች እድሜን ስለሚያንቁ የውቀቱ አፍላቂ ባለቤቶች በእውነት የሆኑበትን ማዕረግ የተማሩትም ደርሰው በማያሞቃቸው ስሜት በመደበቅ ለህይወታቸው ሐቀኛ ደስታ ነፍከው በግፈኞቹ ቆዳና ይዘልቃሉ። ሆኖም ግን ውቀቱ የእውነትም ለሰዎች አስፈላጊ እንደሆነ ከልብ ከታመነ የሰዎቹ ቢያንሰፍ ያድማስ አጥር ለጉዳዩ ማያ መነጽር እንዲሆን እድል ይሰጠዋል። የውቀቱ መሰራጨት አስፈላጊ የመሆኑን ያህል የውቀቱ በቋንቋ የመዋጡ ነገር እውን ሊሆን ይገባል። በቋንቋ ላይ ተጣባቂነቱ ታውቆ ለመበለቻው ጥንቃቄ መወሰድ ተመካሪም ነው።